ሰላም እንዴት ናችሁ? ለዛሬ ደግሞ እንዴት ነው ላፕቶፓችንን ፈተን እንደገጥመው እንዲሁም ደግሞ እያንዳንዱ የላፕቶፓችንን ውስጣዊ ፓርቱን እናያለን ማለት ነው። ስለዚህ እንደምታዩት እዚህ ጋር ያው የኔ ቶሽባ ሳተላይት የሚባል ላፕቶፕ ነው ያለኝ ማለት ነው። ስለዚህ እሱን አብረን ፈታለን እንዲሁም እናጸዳዋለን እያንዳንዱ ዘ ኢንተርናል ፓርቱ ፈላፕቶፕ ነው ያለኝ ማለት ነው። እንዲሁም ደግሞ ለፕሮፌሽናል አፈታት የሚሆን ስቴፑን አስቀምጨላችኋለሁ ማለት ነው። እሱንም መከተል ትችላላችሁ ማለት ነው። ይህ እንደምታዩት ይህ ስቴፕ ለሲኦሲ እና እንዲሁም ደግሞ ለፕሮፌሽናል ኮምፒውተር አፈታት የምንከተለው ስቴፕ ነው ማለት ነው። እንደምታዩት እነዚህ ፓርቶች ደግሞ ቢኖራቸው እነዚህ መፍቻዎች በጣም ምርጥ ይሆናል ማለት ነው ስራቸው። ስለዚህ ተከተሉኝ ወደ መፍታት እንሄዳለን ማለት ነው። ሰብ ላፕቶፑን በተሳካ ሁኔታ ተፈቷል ማለት ነው። እዚህ ጋር የምታዩቸው ኮምፖነንቶች አሉ ማለት ነው። እነዚህ ለመፍቻ የምንጠቀማቸው መፍቻዎች ናቸው ማለት ነው። እዚህ ጋር እንደምታዩት ባትሪ ነው። እነዚህ የምንጠቀማቸው መፍቻዎች ናቸው ማለት ነው። ከዛ ወደዚህ ደግሞ ስንመጣ ይሄኛው ያው እንደምታዩት ከቨሩን የላፕቶፑ ከቨር ነው፣ የቶሽባ ከቨር ነው፣ የኮምፒውተሩ ከቨር ማለት ነው። እዚህ ጋር እንደምታዩት ቡለኖች ያሉ ማለት ነው። ከዛ ወደዚህኛው ኮምፖነንት ስንመጣ ደግሞ ይሄኛው ሲዲ ሮም ወይም ሲዲ ድራይቭ ይባላል ማለት ነው። ሲዲያችንን የምናስገባበት በዚህ ውስጥ ነው ማለት ነው። ያው መቀመጫው እዚህ ጋር ነው፣ እንደዚህ ነበር የሚሆነው። ያው እንደምታዩት እዚህ ጋር በዚህ ውስጥ ነው እንደዚህ የሚገባ ማለት ነው። ይሄ እዚህ ጋር የሚታየው ፓርት ሲዲ ሮሙ የሚያነብበት ነው ማለት ነው። ከዛም በዚህ ከገባ በኋላ እዚህ ጋር በምታዩት በከቨሩ አንድ ቡለን ይታሰራል ማለት ነው። ስለዚህ ይሄኛው ሲዲ ሮም ይባላል ወይም ሲዲ ድራይቭ ይባላል ማለት ነው። ወደ ሌላ ኮምፖነንት ኦፍ ላፕቶፕ ስንመጣ እዚህ ጋር እንደምታዩት ፈን አለ ማለት ነው። እንደምታዩት እዚህ ጋር ወንፊት ነገር አለ ማለት ነው። ይሄ ነው አሁን ኮምፒውተራችን ኦን ሲሆን እየተሽከረከረ አየር እንትን እንደ ቬንቲሌተር ፐርፐዝ ያገለግላል ማለት ነው። እዚህ ጋር እንደምታዩት ይሄኛው በውጭ በኩል አየር የሚያስገባበት እና ሙቀቱን የሚቆጣጠርበት ወይም ሜንቴን የሚያደርግበት ፓርት ነው ማለት ነው። እንደምታዩት እዚህ ጋር ደግሞ ይሄ የተጋደመው ፓርት ማለት ነው ሂት ሲንክ ይባላል ማለት ነው። ሂት ሲንክ ማለት እንግዲህ ያው ሙቀቱን እያመጣ የሚያቀዘቅዝ እዚህ በፈኑ በኩል እየተቀበለ እዚህ ሙቀቱን የሲፒዩ ሙቀት እያመጣ ወደዚህ የሚያቀዘቅዝልን ሂት ሲንክ ይባላል ማለት ነው። እንደምታዩት ከዛ ቀጣይ ደግሞ የኔ ያው የድሮ ላፕቶፕ ነው። ያው እንደምታዩት እዚህ ጋር ደግሞ የተለያዩ ፖርቶች አሉ ማለት ነው። እዚህ ጋር ቪጂኤ ፖርት አለ ማለት ነው። እንደምታዩት እነዚህ ፒኖች አሉት ማለት ነው። ያ ማለት ለፕሮጀክተር የምንጠቀመው ነው ማለት ነው። ያው ላፕቶፕ ስንገዛ አሁን እየቀረ ነው፣ ግን ይሄ ነገር ቢኖረው ይመከራል ማለት ነው። እነዚህ ፒኖች አሉት ማለት ነው። ይህኛው ያው እንደምታዩት ፊሜል ነው። ስለዚህ ሜላችን ደግሞ የትኛው ይሆናል ማለት ነው። እዚህ ጋር ይህን አሁን እዚህ ላይ የዚህ ኮኔክተር ማለት ነው። ስለዚህ እናሁን እዚህ ላይ ኮኔክት ማድረግ እችላለሁ ለፕሮጀክተር ወይም ደግሞ ለኮምፒውተር ሞኒተር ማለት ነው። እንደምታዩት እዚህ ጋር ኤችዲኤምአይ ያለ ማለት ነው። ይሄኛውም ለፕሮጀክተር ፐርፐዝ እንጠቀመዋለን። እንዲሁም ደግሞ ኮምፒውተራችንን ከላፕቶፓችንን ከቴሌቪዥን ጋር ማገናኘት ስንፈልግ ይህንን እንጠቀማለን ማለት ነው፣ ኤችዲኤምአይ። ከዛ እንደምታዩት እዚህ ጋር ይሄኛው ያው ኮኔክት ይሆናል ማለት ነው፣ ወደ ማዘር ቦርዳችን ማለት ነው። ከዛ እነዚህ ደግሞ ዩኤስቢ ፖርቶች ናቸው ማለት ነው። ዩኤስቢ ባስ ያ ማለት ለፍለሽ እና ለማውዝ እንዲሁም ደግሞ ለኪቦርዳችን ኪቦርድ መሰኪያም እንጠቀመዋለን ማለት ነው። እዚህ ጋር እንደምታዩት ደግሞ እዚች ላይ አንድ ፒን አለች ማለት ነው። ይችኛዋ የስፒከራችን ወይንም የማይክሮፎን እንዲሁም ደግሞ ለእንትንም እንጠቀመዋለን ለኤርፎናችን ማለት ነው። ድምፅ አውትፑት የሚያደርግበት ነው ማለት ነው። እዚህ ጋር እንደምታዩት በጣም ጥቃቅን ኮምፖነንቶች አሉ ማለት ነው። እነዚህ ምን ይባላሉ ማለት ነው? ባስ ይባላሉ ማለት ነው። እነዚህ የምታዩቸው መስመር ነገሮች ማለት ነው። ስለዚህ እነዚህ ዳታ ትራንስፈር የሚያደርጉ ባሶች ናቸው ማለት ነው። እንደምታዩት እዚህ ጋር እነዚህ መስመሮቹ ዳታ ትራንስፈር የሚያደርጉ ዳታ ባስ ይባላሉ ማለት ነው። ኦኬ ያው እንደምታዩት በጣም ደቃቅ ነገሮች አሉ እነዚህ መስመሮች ማለት ነው።
እነዚህ በእነዚህ መስመሮች ነው እንግዲህ ዳታ ትራንስፈር ይሆናል የሚባለው ማለት ነው። ስለዚህ በዚህ ልክ ነው ማለት ነው። ከዛ ወደዚህኛው ፓርት ስንመጣ ያው እነዚህ እዚህ ጋር እንደምታዩት ይሄኛው አንድ ራም ነው ማለት ነው። እዚህ ጋር እንደምታዩት ይሄኛው ሁለተኛ ራም ነው ማለት ነው። ያው እኔ ካረንትሊ ያው ሁለት ራም ነው የምጠቀመው 44 ጂቢ ናቸው አጠቃላይ 8 ጂቢ ማለት ነው። ያው እንደምታዩት እነዚህ ከጎንና ከጎን ያሉትን ፓርቶች ፕረስ አድርጌ ሲይዘው ራሙን ይለቅልኛል ማለት ነው። ስለዚህ በዚህ መልኩ እንደዚህ ብዬ አወጣዋለሁ ማለት ነው። እንደምታዩት ይሄኛው ራማችን ነው ማለት ነው። ይሄ አንድ ራሱን ይቻለ 4 ጂቢ ራም ነው ማለት ነው። እንደምታዩት እዚህ ጋር 4 ጂቢ ራም ይላል ማለት ነው። እዚህ ጋር እንደምታዩት ማለት ነው። ስለዚህ ሜድ ኢን ቻይና ይላል አጠቃላይ ስፔሲፊኬሽን ያሳየናል ማለት ነው። እንደምታዩት ይሄኛው ኮኔክት የሚሆንበት ነው ማለት ነው። ያኛውም ተመሳሳይ ሁለት ራም ስለምጠቀም ነው ማለት ነው። ያው ዘሚን ፈንክሽን ኦፍ ራም ምንድን ነው? ራም ብዙ ጊዜ ወርኪንግ ሚሞሪ ይባላል፣ ወይም ደግሞ ራንደም አክሰስ ሚሞሪ ማለት የምንሰራቸውን ነገሮች ሎድ አድርጎ የሚይዝልን ነው ማለት ነው። ያ ማለት ፈንክሽን ለምሳሌ ማይክሮሶፍት ወርድ ስከፍት ወርዱ የት ነው ሎድ ተደርጎ የሚቀመጠው? እዚህ ራም ላይ ነው ማለት ነው። ያ ማለት ራንደም አክሰስ ሚሞሪ ይባላል ማለት ነው። ከዛ ያው እንደምታዩት ይሄ ራም ነው። እዚህ ጋር እንደምታዩት ደግሞ ዚ 45019 የሚላለ ማለት ነው። ኦኬ ይሄ ፓርት ማለት ነው። ይሄኛው ከላፕቶፓችን ጋር ከላፕቶፑ ከቻርጅ እንዲያደርግ የሚያደርግልን ፓርት ነው ማለት ነው። የዚህ ኮኔክተር ነው። ስለዚህ ላፕቶፕ ቻርጅ እንዲያደርግ የሚያደርግልን ፓርት ነው ማለት ነው። እዚህ ጋር ኦኬ እዚህ ጋር እንደምታዩት የተለያዩ ካፓሲተር ኤንድ ሬዚስተሮች አሉ ማለት ነው። እነዚህ ፓርቶች ማለት ነው። እንደምታዩቸው ለተለያየ ፐርፐዝ የሚውሉ የተለያዩ ዳታ ፓሶች እና እንዲሁም ደግሞ ካፓሲተር ሬዚስተሮች አሉ ማለት ነው። እነዚህ ሬዚስተር ኤንድ ካፓሲተሮች አሉ ማለት ነው። እዚህ ጋር ያው ከኮምፒውተር የሚለየው ደቃቅ ስለሆኑ እነዚህ ያው ሳይዛቸው ስሞት ስለሆነ ነው እንጂ ያው ኮምፒውተር ላይ ያሉ ፓርቶች እዚህም ላፕቶፕ ላይ አፕላይ ይደረጋሉ ማለት ነው። እነዚህ እዚህ ጋር የምናያቸው ሁለት ኮኔክተሮች ያው ካፓሲተር ይባላል ይሄኛው። እነዚህ ይሄኛው ደግሞ ዩኤስቢ ፖርት ነው ማለት ነው። እንደምታዩት ኖርማል። እዚህ ጋር ደግሞ ናክ ይባላል ማለት ነው። ኔትወርክ ኢንተርፌስ ካርድ ዊች ሚንስ ለእንትን የምንጠቀመው ማለት ነው፣ ለኔትወርክ የምንሰካበት ማለት ነው። እንደገና እዚህ ጋር እንደምታዩት ደግሞ ችኛዋ የላፕቶፓችን ላፕቶፓችን ቻርጅ የምናደርግባት ፓርት ነች ማለት ነው። ችኛዋ በዚህ ገብታ ነው ማለት ነው። እንደገና ከዚህ ገብቶ ወደ የት ሄዳ ማለት ነው። እዚህ እንደምታዩት እዚህ ጋር ይገናኝና ለቦርድ ሙሉ ፓወር ይሰጥልናል ማለት ነው። እንደምታዩት ይሄ ፓርት የአረንጓዴ ከለሩ ማለት ነው። ይሄ በሙሉ እንግዲህ እዚህ ጋር የምታዩት ማዘር ቦርድ ይባላል ማለት ነው። ማዘር ቦርድ ማለት ነው የተለያዩ ኮምፖኔንቶችን የያዘ ነው ማለት ነው። ዳታ ባሶችን እንዲሁም ኖርዝ እና ሳውዝ ፖል የሚባሉ አሉ ማለት ነው። እነሱን የያዘልን ማለት ነው። ስለዚህ ኒካችን አሁን እዚህ ጋር የምታወታለ ማለት ነው። ይህ ማለት ኔትወርክ ኢንተርፌስ ካርድ፣ ያ ማለት RJ45 ወይም RJ45 የምንሰካበት ማለት ነው። ያው እንደምታዩት RJ45 ማለት ደግሞ የማታውቁ ካላችሁ ይሄ ነው። ይህንን ኮኔክት የምናደርግበት ነው ማለት ነው። ይህንን እንዴት እንደምንሰራ ደግሞ በሌላ ቪዲዮ የሰራሁት አለ፣ ሊንኩን ዲስክሪፕሽን ቦክስ ላይ ያስቀምጥላችኋለሁ፣ እሱ ማየት ትችላላችሁ ማለት ነው። የምታዩት ማለት ነው ይሄ ገመድ አለ ማለት ነው። ይሄኛውን ኔትወርክ እንዲሰጥልን የምንጠቀምበት ምን ይባላል ማለት ነው? ኔትወርክ ኢንተርፌስ ካርድ ይባላል ማለት ነው። ይሄኛው እንዴት እንደሚሰራ አሳያችኋለሁ ማለት ነው። ስለዚህ ኔትወርክ የሚሰጥልን ነው ይሄኛው። ያው እንደምታዩት ፍለሽ የምንሰካበት ፖርት ነው ማለት ነው። ከዚህ ተነስቶ ነው እንግዲህ ወደዚህ የሚሄድልን ማለት ነው። ኦኬ እንደዚህ እያልን እንመጣና የት እንደርሳለን ማለት ነው። አሁን ቀጣይ አሁን የምናየው ደግሞ ይሄ እዚህ ጋር የምታዩት ሰማያዊዋ ማለት ነው ሃርድ ዲስክ ይባላል ማለት ነው። ሃርድ ዲስክ ማለት ያው ዳታችንን ስቶር የምናደርግበት ቦታ ማለት ነው። ስለዚህ የሰራነው ፋይል እንደሚኖሪ ወይም ፍለሽ የምንጠቀመው ዳታ እንዲይዝልን ይሄ ነው ማለት ነው። ስለዚህ እዚህ ላይ ነው ሃርድ እንትናችን ዳታችን የሚጫነው ማለት ነው። ከዚህ ነው ወደ ራማችን ዳታ ሎድ የሚያደርግልን ማለት ነው። ስለዚህ ይህን ደግሞ ለማውጣት ምንድን የምናደርገው ይችን ነገር መጀመሪያ እንነቅላታለን ማለት ነው። ከዛ ይችን ከነቀልን በኋላ ይህን የምናደርገዋለን ማለት ነው። እንደምታዩት እዚህ ጋር እንደዚህ ይዘን ወደዚህ መሳብ ነው ማለት ነው። እዚህ ጋር እንደምታዩት ጥርስ ነገር አሉት እነዚህ። እነዚህን ቀስለን እንደዚህ ማለቀቅ እንችላለን ማለት ነው። ስለዚህ ይሄ እንደምታዩት ሃርድ ዲስክ ነው ማለት ነው፣ የዙሪያውን ያለው ከበር። ስለዚህ ሃርድ ዲስካችን ይህን ይመስላል ማለት ነው። የላፕቶፕ ማለት ነው የዴስክቶፕ እሰራላችኋለሁ ማለት ነው። ሊንኩን ዲስክሪፕሽን ቦክስ ላይ ስለማስቀምጥላችሁ እዛ ማየት ትችላላችሁ ማለት ነው፣ እንዴት መፍታት እንዳለብን ማለት ነው። ስለዚህ ሃርድ ዲስካችን ይሄ ነው ማለት ነው፣ ሙሉ ዳታችንን ስቶር የምናደርግበት ማለት ነው። ስለዚህ ለምሳሌ
ሌላ ኮምፒውተር ላይ መጠቀም ሲፈልግ ይሄን ወስጄ በላፕቶፕ ላይ መጠቀም ይችላልው። አይዘር ደግሞ የራሱ ቦክስ ገዝቼ በቦክስ አርጌ እንደ ፍለሽ መጠቀም ይችላልው ማለት ነው ሌላ ኮምፒውተር ላይ። ስለዚህ እዚ ላይ ኦፕሬቲንግ ሲስተምና ኦፕሬቲንግ ሲስተማችንና ፋይልም እናስቀምጥበት ሃርድ ዲስክ ይባላል ማለት ነው እንደምታዩት ማለት ነው። ስለዚህ እዚህ ጋር ደግሞ የኮኔክተሩ አለ ማለት ነው። እዚህ ጋር እንደምታዩት እዚህ ላይ የሃርድ ዲስካችን ኮኔክተር ማለት ነው። እነዚህ የምታዩቸው ፓርቶች ካፓሲተር ይባላሉ ማለት ነው። ይህ እንደምታዩት 220 ቮልት ነው ማለት ነው። እዚህ ጋር ያሉትን ፖዘቲቭ ኔጌቲቭ የሚለው ነገር አሉ። በጣም ደቃቅ ፓርቶች ናቸው እነዚህ ያው ኮምፖነንት ኦፍ ማዘርቦርድ ናቸው ማለት ነው። ቤዚካሊ አሁን እዚህ ላይ መረዳት ያለብን ነገር ምንድን ነው? ማዘርቦርድ የሚባለው ፓርት አለ። ይህም እንደምታዩት የአረንጓዴው ፓርት ማለት ነው። እነዚህ ፓርቶች ማለት ነው። እነዚህ ምን ኮምፖነንቶች ይይዛሉ ማለት ነው? እንደምታዩት ሲንኩም እዚህ ነው ያለው፣ ሲፒዩችንም እዚህ ነው ያለው፣ ሲሞስ ካርዳችንም እዚህ ነው ያለው። ሲሞስ ካርድ ማለት ዴት ኤንድ ታይም እንዲሰራ የሚያደርግልን ማለት ነው። እሱም እዚህ ነው ያለው። እንደገና ራማችንም እዚህ ነው ያለው፣ ሃርድ ዲስካችንም እዚህ ላይ። ደግሞ እንደምታዩት ተችፓዳችንን ኮንትሮል የምናደርግበት አርኪቴክቸር አለ ማለት ነው። እዚህ ጋር ይሄ ማለት ተችፓዳችን ነች ማለት ነው። በዛ በውጭ ያለችው ሳይድ ማለት ነው። በአጠቃላይ ይህን ይመስላል ማለት ነው። አጠቃላይ እንግዲህ ላፕቶፑ ውስጣዊ ወይም ኢንተርናል ፓርት ኦፍ የላፕቶፓችን ይህንን ይመስላል ማለት ነው። ሀሳብ አስተያየት ካላችሁ ጥያቄያችሁን ኮሜንት ሴክሽን ላይ መጻፍ ትችላላችሁ ማለት ነው። ሌላ ደግሞ አሁን እንግዲህ ያው ምን እንትኔ አጸዳን የከፈትኩት ስለዚህ እሱን አሁን በብሎር አጸደዋለሁ ማለት ነው። ያው እንዴት እንደምታጸዱት ደግሞ እንደምታዩት እንግዲህ ላፕቶፕን አጸዳሁት ማለት ነው። ይሄኛው ብሎር ይባላል ማለት ነው። የኮምፒውተሮች አቧራ ማጽጃ ነው ማለት ነው። ስለዚህ ይሄኛው ብሎራቸው ይመከራል ማለት ነው። ስለዚህ አጸዳው ማለት ነው። አጽድቼ ስለጨረስኩ አሁን ወደት ማለት ማለት ነው። ስለዚህ አብረን ደግሞ ኮምፒውተሩን አሰምብል እናደርጋለን ማለት ነው። ያው መጀመሪያ አሰምብል ለማድረግ ያው በኦርደር ነው የምናደርገው። ስቴፕ ዋን አስቀምጥላቸዋለሁ እዚህ ጋር እንደምታዩት ማለት ነው። ከላይ እንደምታዩት በዚህ ስቴፕ መሰረት ነው ማለት ነው አሴምፕል የምናደርገው። ግን ብዙ ኮምፖነንት ስላላወጣ ሆኔ ያው ያለውን ኮምፖነንት አሴምፕል አደርጋለሁ ማለት ነው። ያው መጀመሪያ አሴምፕል የማደርገው ምን ነው ራም እዚህ ጋር አሴምፕል አደርጋታለሁ ማለት ነው። በዚህ መልኩ ይችላል። ያው ካሜራማን ስለሌለ ጋይሰረሴን እየቀረጹ ያለው ያው እንደምታዩት እንግዲህ ራም ስንገጥም ይችኛዋን ፓርት እናያለን ማለት ነው። እዚህ ጋር ይችኛዋ ፓርት ወዴት ነች ፕሮፖርሽናል የሚለውን እናያለን ማለት ነው። ስለዚህ ይችን በዚህ አስገብተን እንደምታዩት እዚህ ጋር ይገባል ማለት ነው። ይህንን ከዛ እንደዚህ መግባት ነው። እንደዚህ ከገባልን በኋላ እናደርጋለን ማለት ነው። ወደ ታች ፕረስ እናደርገዋለን ማለት ነው። እዚህ ጋር እንደምታዩት ገባልን ማለት ነው። ስለዚህ ራማችንን በተገባ ሁኔታ ኢንስቶል አደረግን ማለት ነው። ያ ማለት ያው የራምን ፕሮብለም ለማወቅ ቢፒ ሳውንድ ያስፈልጋል። አርዲስካችን ፌል ሲያደርግ ደግሞ እንደዚህ የዴልዝ ምልክት ወይም ደግሞ ሰማያዊ ስክሪን ይከፍትብናል ማለት ነው። ስለዚህ ደግሞ አሁን ቀጣይ እናደርጋለን ማለት ነው። አርዲስኬን እንትንላለን ማለት ነው። ያው አሁን እንደምታዩት እንግዲህ ሃርድ ዲስኬን በዚህ መልኩ ከበር አረኳት ማለት ነው። ሜክ ሹር ይሄኛው ከላይ መሆኑን ልብ ማለት አለባችሁ ማለት ነው። ስለዚህ እናደርጋለን ማለት ነው። ወደ እንትን ይገባና ወደ ስሎት ነው። ስለዚህ ጋር እንደዚህ እንደምታዩት እዚህ ጋር ሁለት እንትን ያለው ማለት ነው። ስለዚህ ሰፊው ጋር በሰፊው በኩል አድርጌ እገፋዋለሁ ማለት ነው። እንደዚህ ወደዚህ ኦኬ፣ እንደዚህ አድርገን እንደምታዩት ግጥም አለ ማለት ነው። ሰው ቦታው ላይ ገባ ማለት ነው። ስለዚህ ነው ዙሪያው ጠበቅ ጠበቅ ታደርጋላችሁ። ይች እንደምታዩት እዛው ያለችበት ቦታ ላይ ትመልሱና ታስገብታላችሁ ማለት ነው። አሁን እንደምታዩት አሁን እዚህ ላይ እንደምታዩት እንግዲህ ሃርድ ዲስካችንም በተሳካ ሁኔታ ኢንስቶል አደረገ ማለት ነው። ያው ብዙ ኮምፖነንት አልፈታውም ነው ያው ሙሉባት ኮምፖነንት የሚችሉ ኢንተርናል ፓርት ማለት ነው። ስለዚህ እንደዚህ አድርጌ ጨረስኩ ማለት ነው። ሌላ
ድራይቨን አገናኛለሁ ማለት ነው። ስለሞ እዚህ ጋር ተመጥቶና በዛው ባለው በራስ ፖዚሽን ላይ ወደ ውስጥ መፍታት ነው ማለት ነው። እዚህ ታስገቡት እንደምታዩት እዚህ ጋር እቺ ኮኔክተር አለች ማለት ነው። ከላይ ከከበሩ መጥቶ የሚያስራቡልነች እሱንና እዚህ ጋር መግጠሙት ያለች ማለት ነው። የሚያነብበት እንጂ ማለት ወደ ቦርዱ የሚሰጥልን ማለት ነው። ስለዚህ እሱንም እንደዚህ ይገባል ማለት ነው ወደፊት። ኦኬ፣ እንደምታዩት እዚች ላይ በዚች ልክ መሆን አለበት ብሎ ነው እዚች ጋር ማለት ነው። በዚህ ልክ መሆን አለበት ከላይ ስለሚታሰር ማለት ነው። ስለዚህ አሁን ሲዲ ሮማችንን ገጠም ማለት ነው። ቀጣይ ከበራችን እና ቡለና ማስገባት ማለት ነው። ያው እየጨረስን ነው ወደዛ አሁን ፓወር ፕረስ አድርጌ ከፍቷል ማለት ነው። ኦኬ፣ እንደምታዩት እየከፈተልኝ ነው ማለት ነው። ስለዚህ ችግር ካለው እንግዲህ ችግሩንም ይነግረናል ማለት ነው። ኦኬ፣ ዴት ኤንድ ታይም ሪሴት ዲፎልት ምንም ፕሬዘንት ወርት ሲሊኒ። ስለዚህ አሁን ዴት ኤንድ ታይሙ ያው ባትሪ ወጥቶ ተነቃቅሎ ስለቆየ ነው። ስለዚህ ፕረስ ኢንተር እንለዋለን ማለት ነው። ኢንተር እንጫናለን ከዚህ ማለት ነው። እንደምታዩት ባዮስ ላይ ገባ ማለት ነው። ስለዚህ አሁን እንደምታዩት እዚህ ጋር ቀኑ 2014 እያለ ነው ማለት ነው። ስለዚህ አሁንም ማስተካከል እንችላለን። ሴቪ እንደዚህ ያው እንደምታዩት እንግዲህ በተሳካ ሁኔታ ኮምፒውተራችን አስተውል አደረገ ለፕሮፌሽናል ማለት ነው። ወይም ደግሞ ለሲኦሲ ለመፈተን ምናምን የሚሆን ከሆነ ስቴፑን አስቀምጥላቸዋለሁ። በዚህ ግን እንደምታዩት ማለት ነው ከላይ እንደዛ አረግላቸዋለሁ ማለት ነው። ያው እንግዲህ ፕሮብለም ቢኖርበት የተለያዩ ሳውንዶችን እና ስክሪን የሚያይ ነበረ። ስለዚህ በተሳካ ሁኔታ ኮምፒውተራችን አሲምብል አድርገናል ማለት ነው። ቪዲዮ ከተመቻችሁ ላይክ እንዲሁም ደግሞ ኔትወርክ ኢንስታሌሽን ለምትፈልጉ ደግሞ ኔትወርክ ኢንስታሌሽን እንዴት እንደምንሰራ የሰራሁት ቪዲዮ አለ ማለት ነው። ሊንኩን ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። እዛ ገብታችሁ ኔትወርክ ኢንስታሌሽን ፍሮም ስክራች ማየት እና መማር ትችላላችሁ ማለት ነው። ባይ ባይ።